እሱንም አትገፋፉት። በቃ እንደዚህ አታድርጊ፣ እንደዚህ ምናምን ተው፣ ሀይሚን አትግፋት አትበሉት። ለእናንተ ብሎ ወይ ለቤተሰብ ብሎ ምንም ነገር ማድረግ የለበትም። ለሰው ብሎ የተደረገ ነገር ደስተኛ መሆን አይቻልም። ጭር ባለ ስፍራ ሳይኖር ተመልካች ስንጫወት ያኔ ሆነን እኔና አንቺ በአንድ ልብ አርፈን በአንድ ልብ አንድ ላይ መኖር ስትጀምሩ የሆነ መጀመሪያ ላይ ትንሽ እቃዎች ነበር የነበሩት፣ ግን በጣም በቃ ብዙ ነገሮች ተቀይረዋል። እኔና እሱ አብረን መኖር ከጀመርን በኋላ ቤት ከቀየርን በኋላ በጣም ብዙ ደስ የሚሉ ነገሮች ተፈጥረው ነበረ። በጣም ብዙ ስቅ ያለው ብዙ ተደስቻለሁ። በእሱ አልጸጸትም። ግን በቃ ሁሉም ደስታ አይዘልቅም። እሱን ብቻ ነው የተረዳሁት። እኔ ከዚህ ጓደኝነት ያተረፍኩት ከዚህ ግንኙነት ያተረፍኩት ሀዘን ብቻ ነው። በቃ ሴት ልጅ ደግሞ ሁሉንም ነገር መሸከም ግዴታ የለባትምና ሁላችሁም አንቺ ነሽ ባትሉኝ ከዚህ በኋላ ደስ ይለኛል። ምክንያቱም እኔ ሌላ ነገር ውስጥ እየገባሁኝ ነው። አይምሮዬ በጣም እየተጎዳ ነው። መሸከም ከሚችለው አቅም በላይ እየተሸከምኩኝ ነው አይምሮዬ። በቃ ከአቅሜ በላይ እንዲሸከም እያደረኩት ነው አይምሮዬን። በብዙ በቃ ብዙ ነገሮች እንዲሸከም ብዙ ነገሮች እንዲቋቋም በኔ እድሜ ያሉ ልጆች በጣም ብዙ እየቦረቁ ብዙ ደስተኛ እየሆኑ ብዙ ነገር እየሆኑ ነው። እኔ ግን ይሄው በቃ አንድ ተራ ሴት በመጣች ቁጥር ከሷ ጋር እየተሰዳደብኩ ከሷ ጋር ምናምን የሆንኩት ከብሩኬ ጋር በመሆኔ ነው አይደለ? ከዚህ በኋላ እስኪ ልሞክር በቃ ማለት ብቻዬን ልሞክር እስኪ። ሰው ከወዳጅ ርቆ ሲኖር ያለ ዘመን ይቆረቁረዋል በሄደበት መንገድ ሰርቼ ማደሬን ሰው መግባባቴ ማይዘዴ ፈጠረ ለብቸኝነቴ እንደ ተልባ ስፍር ወዳሸርተት ካለ ምን ሊበጀው ልቤ ስለሰዋለለ እና ቤተሰቦች በቃ እቺ ቀን ማስታወሻ ትሁን። እሺ የዛሬዋ ቀን የመጨረሻ ለቅሶ የመጨረሻ እንባዬ እንደምትሆን ተስፋ አደርጋለሁ። ከዚህ በኋላ ደስተኛ እንደምሆን ተስፋ አደርጋለሁ። ከዚህ በኋላ መወቀስ አልፈልግም። አንቺ ነሽ መባል አልፈልግም። ብቻዬን ሁኜ ህይወቴን ለመምራት ሞክራለሁ። ደስተኛ ለመሆን ሞክራለሁና ከዚህ በላይ መታገል አልፈልግም። ከዚህ በላይ አባቴንም ማስጨነቅ አልፈልግም። በቃ ማይሆን ነገር ውስጥ እንዲገባ በእኔ ምክንያት እንዲጨነቅ አልፈልግም። ለራሱ በጣም ብዙ ጭንቀቶች አሉበት፣ በጣም ብዙ ማለት ነው። በእኛ በልጆቹ ምክንያት እንዲሰቃይ አልፈልግም። በስተመጨረሻ